አባይ ቲቪ የኢትዮጵያ ምርት ሰላም ጤና ይስጥልን በመላው ዓለም የምትገኙ አባይ ቴሌቪዥን ተከታታዮቻችን በምዕራብ ወለጋ ጊምቢ ወረዳ በደረሰ ጥቃት በርካታ ንጹሃን ስለተገደሉበት ጉዳይ እንዲሁም አዲስ አበባን የጥፋት ማዕከል ለማድረግ የሚንቀሳቀሱ አካላት መኖራቸውን ከንቲባ ዳንች አቤቤ መናገራቸውን በተመለከተ የምናደርሳችሁ መረጃ አለን። በተጨማሪም የአማራ ክልል መንግስት በፋኖ ስም የሚነግዱ ቡድኖችን በጋራ ለነዋጋቸው ይገባል ሲል ያቀረበውን ጥሪና ሌሎች ጉዳዮችንም በዝርዝር የምናደርሳችሁ ይሆናል። አብራችሁን ቆዩ። አዲስ አበባን የጥፋት ማዕከል ለማድረግ የሚንቀሳቀሱ አካላት መኖራቸውን ከንቲባ ዳንች አቤቤ ተናገሩ። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ ዳንች አቤቤ ይህንን ያሉት የአዲስ አበባ ህዝባዊ ሰራዊት በሰላምና ደህንነት ላይ ላበረከቱ አስተዋጽኦ የውቅናና የምስጋና መርሃ ግብር በዛሬው ዕለት በተካሄደበት ወቅት ነው። ከንቲባ በመርሃ ግብሩ ባስተላለፉት መልእክት አዲስ አበባ ላይ የሚፈጸም ማንኛውም ወንጀል በመላው ሀገሪቱ እንደተፈጸመ ወንጀል ስለሚቆጠር ከተማዋን ለማወክ የተንቀሳቀሱ አካላትን በመመከት የከተማዋን ሰላም ለማስጠበቅ የአዲስ አበባ ከተማ የሰላም ሰራዊት ለሰራው ስራ ምስጋና ይገባዋል ብለዋል። ኃላፊነትን መወጣት ብርድ ሳያግዳችሁ ለሊቱ ሳያግዳችሁ ማስፈራሪያው ምንም አይነት ስሜት የተለየ ሳይፈጥርባችሁ እነሱ መሳሪያ እናንተ ወኔ ታጥቃችሁ ከሰላምና ጸጥታ አካሎቻችን ጋራ አንድ ሆናችሁ የሰራችሁት ስራ ሀገር አክሩቷል። አዲስ አበባን ብቻ አይደለም፣ አዲስ አበባ የሀገራችን ማዕከል ናት። አዲስ አበባ ላይ የሚፈጸም ማንኛውም ወንጀልና ሀገርን የማፍረስ ተግባር በመላው ሀገሪቱ እንደተፈጸመ ስለሚቆጠር ርብርባቸው ጽኑ ነበር። በአንድ በኩል በስነ ልቦና ጉዳት ለማድረስ፣ በሌላ በኩል ደግሞ እንዳሰቡትም የጥፋት ማዕከላቸው ለማድረግ። የአዲስ አበባ ህዝብ ግን እናንተም ጥረት ሌሎችም የጸጥታ ኃይሎቻችን ጥረት ታክሎበት ሁሌ የሰላም ፈላጊ የሰላምን ባለቤት ነው። አዲስ አበባ ከተማ አስተዳደርም የአዲስ አበባን ህዝብ የሰላም ባለቤት መሆኑን አውጆ በርግጥም የሰላም ባለቤት ማድረግ ተሳክቶለታል። አሁንም ከተማዋን የጥፋት ማዕከል ለማድረግ የሚደረጉ ጥረቶች እንዳሉ የገለጹት ከንቲባ ለዚህ ህብረተሰቡ በንቃት በአንድነትና በትብብር ሰላሙን ሊጠብቅ ይገባል ሲሉ አሳስበዋል። ከሰራናቸው ስራዎች ካገኘናቸው ውጤቶች ብዙ እንማራለን። ከምንም በላይ ግን የምንማረው በአንድነት መቆም፣ በጋራ መስራት፣ መደማመጥ። ምንም እንኳን እያለፍንበት ያለው መንገድ ብዙ ተግዳሮት የሞላበት ቢሆንም ከተባበርንና በጋራ ከቆምን የማናሸንፈው ነገር እንደሌለ ተምረንበታል። ይህ ለሰላምና ጸጥታ ብቻ አይደለም፣ ለልማት ስራችን እጅግ በጣም አስፈላጊ ነው። የጽንፈኞችን አጀንዳ ለማፍረስ እጅግ በጣም አስፈላጊ ነው። በብሔር ማንነታችን ይህንን አንድነት ሊከፋፍሉና ሊበታትኑ ለሚፈልጉ አካላት ብርቱ ምላሽ ነው። በደረቅ ወንጀልም ሆነ በተለያየ መንገድ አሁንም አካባቢዎቻችንን ለመረበሽ ህዝባችንን የጸጥታ ስጋት እንዳንጀብብበት ለማድረግ የሚጥሩ አካላት ተስፋ አልቆረጡ። በመርሃ ግብሩ ንግግር ያደረጉት የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ ኃላፊ ዶክተር ቀና ያደታ በበኩላቸው የአዲስ አበባ ህዝባዊ የሰላም ሰራዊቱ ከጸጥታ አካላቱ ጋር በጋራ መስራት በመቻሉ ከፍተኛ ውጤት ተገኝቷል ብለዋል። በአዲስ አበባ ደረጃ ከባድ ወንጀል ከአምናው በ15% መቀነሱንም ነው የተናገሩት። እስካሁን በርካታ ስራዎች ተሰርቷል። ለምሳሌ ደረቅ ወንጀል፣ ከባድ ወንጀሎች በ15% እንዲቀንሱ ተደርጓል። ከተመሳሳይ ጊዜ ካምናን ሲታይ ማለት ነው። በርካታ ህገወጥ የጦር መሳሪያዎች፣ ህገወጥ ኮንትሮባንዶች፣ ህገወጥ የሰው ዝውውሮች፣ እንደዚሁም የኢኮኖሚ አሻጥር፣ ህገወጥ የመሬት ወረራዎችና ደንብ መተላለፎች በጣም በሰፊው በእነኚህ ጉዳዮች ላይ የሰላም ሰራዊቱ በአደረጃጀቱ ከሰላምን ተቋማት ጋር በመሆን በመስራቱ ከተማችን በአሁኑ ጊዜ በጣም ሰላሙ እጅጉኑ በጣም ጥሩ ነው ተብሎ ሊወሰድ የሚችል ነገር ነው።
ሸኒ በምዕራብ ወለጋ ጊምቢ ወረዳ ባደረሰው ጥቃት በርካታ ንጹሃን መገደላቸው ተገለጸ። በኦሮሚያ ክልል በስፋት የሚንቀሳቀሰው ታጣቂ ሸኔ ቡድን በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ውስጥ በርካታ ንጹሃንን መግደሉ ታውቋል። ቡድኑ በትላንትናው ዕለት በአካባቢው በከፈተው ጥቃት ቁጥራቸው በውል ያልታወቁ ሰዎች መገደላቸውን፣ ታግተው የተወሰዱ መኖራቸውን እንዲሁም ነፍሳቸውን ለማትረፍ ወደ ጫካ የሸሹ መኖራቸውን ከአካባቢው ምንጮች የተገኘው መረጃ አመልክቷል። ከሟቾች መካከል ህጻናትና ሴቶች እንደሚበዙ የተገለጸ ሲሆን ቤቶች መንደዳቸው ጥቃቱ ሲፈጸም የነበረው በከባድ መሳሪያ ጭምር እንደነበርም ምንጮች አመልክተዋል። ለሚመለከተው የወረዳው አካል በሰዓቱ ጥቃት መኖሩ ጥቆማ የደረሰው ቢሆንም በቶሎ የደረሰ አካል እንዳልነበረም ነው ምንጮች አስረዱት። ጉዳዩን በተመለከተ መግለጫ ያወጣው የኦሮሚያ ክልል መንግስት በበኩሉ ጥቃቱ ጭካኔ የተሞላበት ነው ሲል አረጋግጧል። ክልሉ ባወጣው መግለጫ የሸኔ ቡድን በኦሮሚያ ክልል በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ባደረሰው ጥቃት በንጹሃንና በንብረት ላይ ጉዳት ደርሷል ብሏል። ቡድኑ መንግስት እየወሰደ ያለውን እርምጃ ማቋቋም ሲያቅተው በንጹሃን ላይ ጭካኔ የተሞላበት ጥቃት አድርሷል ሲልም ገልጿል። በቡድኑ ላይ የፌዴራልና የክልሉ የጸጥታ አካላት የሚወስዱበት እርምጃን አጠናክሮ ይቀጥላሉም ብሏል። ይሁንና ክልሉ ምን ያህል ንጹሃን እንደተገደሉ እንዲሁም ታፍነው ተወስደዋል ስለተባሉ ሰዎች ምንም ያለው ነገር የለም። በፋኖ ስም የሚነግዱ ቡድኖችን በጋራ ልንዋጋቸው ይገባል ሲል የአማራ ክልል መንግስት ጥሪ ያቀረበ። ህወሓትና ኦነግ ሸኔን እንዲሁም በፋኖ ስም የሚነግዱ ቡድኖችን በጋራ ልንዋጋቸው ይገባል ሲሉ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ጥሪ አቅርበዋል። የጸጥታ ቢሮ ኃላፊው ይህንን ያሉት በኮምቦልቻ ከተማ አስተዳደር የአማራና የአፋር ክልሎች የጸጥታ የስራ ኃላፊዎች በሰላምና ጸጥታ ጉዳይ ዙሪያ እየመከሩ ባሉበት ወቅት ነው። በምክክር መድረኩ ላይም በሁለቱ ህዝቦች መካከል የህወሓት ወራሪ ቡድን ጉዳት ማድረሱን አስታውሰው ሁለቱ ህዝቦች በጋራ ያደረጉት ተጋድሎ ታሪክ ሲያስታውስ የሚኖር ነው ብለዋል። የአማራና የአፋር ክልል ህዝብ ብዙ የጋራ እሴቶች እንዳላቸው ያነሱት አቶ ደሳለኝ ባህላዊ እሴቶቻችን እንዳይሸረሸሩ በጋራ መስራትና ውስጣዊ አንድነትን ማጠናከር አለብን ሲሉ አሳስበዋል። በእያንዳንዱ ጠመዝማዛ መንገድ ለማለፍ ጥበብ ወሳኝነት አለው ያሉት ኃላፊው ህወሓትን እሳት ሆነው ያቃጠሉ ህዝቦች ለአብሮነታቸው መስራት አለባቸው ብለዋል። ጨምረውም ሃይማኖትና ብሔርን ሽፋን በማድረግ ድብቅ አላማቸውን ለማሳካት ለሚሞክሩ ኃይሎች መንበርከክ የለብንም ብለዋል። የአማራና የአፋር ህዝብ የህወሓት ወራሪ ቡድንን በጋራ ሽንፈት ያከናነቡ ህዝቦች ናቸው ያሉት አቶ ደሳለኝ ህወሓትና ኦነግ ሸኔ እንዲሁም በፋኖ ስም የሚነግዱ ቡድኖችን በጋራ ልንዋጋቸው ይገባል ሲሉም አሳስበዋል። ባህላዊ የግጭት አፈታት ዘዴን በመጠቀም የሚፈጠሩ ችግሮችን ለመፍታት መስራት እንደሚገባም ነው ኃላፊ ያስገነዘቡት። ለዚህም የአመራር ውስጣዊ አንድነትን ማጠናከር ላይ አበክረን ልንሰራ ይገባል ሲሉ አስረግጠዋል። በዚህ የምክክር መድረኩ ላይ ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል። የጸጥታ ኃይሎች የሚወስዱት ያልተመጣጠነ እርምጃ አሳስቦናል ሲሉ ኢሰመኮና ኢሰመጉ ገለጹ። ከሰሞኑ በአዲስ አበባ ከተማ በአንድ ተማሪ ላይ በፖሊስ የደቦ ድብደባ ሲፈጸም የሚያሳይ እንዲሁም በጋምቤላ ከተማ አንድ ወጣት በጸጥታ ኃይሎች በደቦ ተኩስ ሲገደል የሚታይበት ቪዲዮዎች መሰራጨታቸውን ተከትሎ የጸጥታ ኃይሎች የኃይል እርምጃ አሳሳቢ መሆኑ እየተገለጸ ይገኛል። የአዲስ አበባ ፖሊስ ኮሚሽን በደቦ ድብደባ የተጠረጠሩ አራት የፖሊስ አባላትን በቁጥጥር ስር አውሎ እየመረመረ መሆኑን ያሳወቀ ሲሆን በጋምቤላ ክልል ባለስልጣናትም በደቦ የተኩስ ግድያ የተጠረጠሩ ሁለት የጸጥታ ኃይሎችን ማሰራቸውን መግለጻቸውን ሪፖርተር ዘግቧል። ታዲያ በዚህ ጉዳይ ዙሪያ መግለጫ ያወጣው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የጸጥታ ኃይሎች ሕይወት ሊያጠፋ ከሚችሉ ኢተመጣጣኝ ከሆነ የኃይል እርምጃ እንዲቆጠቡ ሲል ጠይቋል። በጸጥታ ኃይሎች የሚፈጸሙ ሕገወጥ ድርጊቶችን በአስቸኳይ በማጣራት ተጠያቂነትን ማረጋገጥ ይገባል ሲልም ተቋሙ ባወጣው መግለጫ አሳስቧል። ጉዳዩን በተመለከተ የተጠየቁት የኮሚሽኑ ምክትል ኮሚሽነር ራኬብ መሰለ የጋምቤላ ክልል ባለስልጣናትም ሆኑ የአዲስ አበባ ፖሊስ በተጠርጣሪዎች ላይ እርምጃ መውሰዳቸውን በበጎ እንደሚመለከቱት ተናግረዋል። በቀጣይ የእርምጃውን የፍርድ ሂደት የምንመለከተው ይሆናል ያሉም ሲሆን፣ ሆኖም ከጋምቤላ ባለስልጣናት በተነገረው ብቻ ሳይሆን በክልሉ ስላለው የጸጥታ አለመረጋጋት ተደጋጋሚ ሪፖርቶች እየመጡልን በመሆኑ በቅርበት እየተከታተልን እንገኛለን ብለዋል። አክለውም በህግ ማስከበር ስራ ወቅት ለሰብአዊ መብቶች ጥበቃ ተገቢው ትኩረት እንዲሰጥ ኮሚሽናቸው ማሳሰቡን መናገራቸውንም ዘገባው አስነብቧል። በተመሳሳይ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ባወጣው መግለጫ የጸጥታ ኃይሎች ህግን ያልተከተለ እርምጃ በአስቸኳይ መፍትሄ ሊፈለግለት ይገባል ብሏል። ተቋሙ እየተደጋገመ መጥቷል ያለው የጸጥታ አስከባሪዎች የህግ ጥሰት ከስልጠና ጀምሮ የጸጥታ አካላትን አሰራርና ህግን በመፈተሽ ሊታረም ይገባል ሲልም ጠይቋል። የኢትዮጵያ ሰብአዊ መብቶች ጉባኤ ዋና ዳይሬክተር አቶ ዳኒ ርጋ የጸጥታ አካላትን በጥልቀት የሚፈትሽ እርምጃ እንዲወሰድ
ሲሉ ጠይቀዋል። በጸጥታ አካላት ህገወጥ እርምጃ ላይ መግለጫ ያወጣን ነው። ሆኖም ችግሩ እየተረጋጋመ ሲሆን በጋምቤላ አሰቃቂ ግድያ እንዲሁም በአዲስ አበባ ከባድ ድብደባ በፖሊሶች ሲፈጸም እያየን ነው። በህገወጥ ድርጊቱ የተሳተፉ የጸጥታ ኃይሎችን ተጠያቂ ከማድረግ ባለፈ ከስልጠናና ትምህርቱ ጀምሮ አሰራሮችን ጨምሮ ችግሩ ሊፈተሽ ይገባል ብለዋል። አያይዘውም የጸጥታ አካላት ሪፎርም ተደርገው ተለውጧል በሚባልበት በዚህ ወቅት የጸጥታ ሰዎች ህገወጥነት ተደጋግሞ እየታየ ነውና ሪፎርሙ በተጨባጭ ሊፈተሽ ይገባል ሲሉ አሳስበዋል። ኢትዮጵያ ለኬንያ ኤሌክትሪክ ኃይል ለመሸጥ ያደረገችው ስምምነት መቼ እንደሚጠናቀቅ አይታወቅም ተባለ። ኢትዮጵያ ኤሌክትሪክ ኃይል ለኬንያ ኤሌክትሪክ ኃይል ለመሸጥ ከአምስት ዓመት በፊት የጀመረው ፕሮጀክት ስምምነቱ መቼ እንደሚጠናቀቅ እንደማይታወቅ ገልጿል። ለፕሮጀክቱ መሳካት ሁለቱም ሀገራት ድንበሮቻቸው ድረስ የኤሌክትሪክ ኃይል ማስተላለፊያ መስመር መዘርጋት የሚጠበቅባቸው በመሆኑ በኢትዮጵያ በኩል ከአንድ ዓመት ተኩል በፊት የመስመር ዝርጋታው የተጠናቀቀ ቢሆንም በኬንያ በኩል ያለው ግን እስካሁን አላለቀም ተብሏል። የኢትዮጵያ ኤሌክትሪክ ኃይል ኮሚኒኬሽን ዳይሬክተር ሞገስ መኮንን ሂደቱ ስምምነቱ ያልደረሰበት መሆኑን የገለጹ ሲሆን ፕሮጀክቱ በአንዳንድ ጉዳዮች መግባባትን የሚጠይቅ ነው ብለዋል። ፕሮጀክቶቹ በፈረንጆቹ 2017 እንደተጀመረ አንስተው ከመጀመሩ በፊትም የኤሌክትሪክ ኃይል ግዥና ሽያጭ አካል የሆኑ ስምምነቶች ነበሩ። ወደፊትም ስምምነቱ ምን እንደሚያመጣ አናውቅም ሲሉ ለአዲስ ማለዳ ተናግረዋል። በስምምነቱ ውስጥ የራስ ጥቅም የሚያስጠብቅ አንቀጽ ሊኖር ያስፈልጋል ሲሉም ነው ያሳሰቡት። እኛ የምናቀርበውና እነሱ የሚያቀርቡት ካልተስማማ አልተስማማንም ማለት ነው ምን ያሉት። ሆኖም አሁን ላይ ስምምነቱ ባለማለቁ መነገር ያለባቸው ጉዳዮች ወደፊት እንደሚገለጹም ነው የጠቆሙት። በዚህ ፕሮጀክት ኢትዮጵያ ለኬንያ ምን ያህል ኤሌክትሪክ ኃይል ልትሸጥ ትችላለች ለሚለውም ገና ያላለቀ ስምምነት በመሆኑ ይህንን ያህል እንፈልጋለን ብለው አሳውቀውናል ለማለት ይቸገራሉ ሲሉ ገልጸዋል። አክለውም ለመሸጥ የታሰበውን የኤሌክትሪክ ኃይል መጠን የሚፈታው ስምምነቱ መሆኑን አመልክተዋል። የተዘረጋው የኤሌክትሪክ ኃይል ማስተላለፊያ መስመር 2000 ሜጋዋት መሸከም የሚችል ቢሆንም 2000 ሜጋዋት መሸከም ይችላል ማለት ያን ያህል ይወስዳሉ ማለት ላይሆን ይችላል፣ ያነሰም ሊወስዱ ይችላሉ። ሁሉንም የሚፈታው የመጨረሻው ስምምነት ነው ሲሉ ዳይሬክተሩ አስረድተዋል። በአዲስ አበባ የሚገኙ የኮንቴነርና ቆርቆሮ ቤት ባለቤቶች ቤቶቹን በግዳጅ እንዲያድሱ መገደዳቸውን ገለጹ። የአዲስ አበባ ከተማን የውበት ደረጃ ለመጠበቅ ሲባል በመንገድ ዳር የቆርቆሮና የኮንቴነር ባለቤቶች ቤቶቹን እንዲያድሱ በመንግስት መገደዳቸውን ገልጸዋል። በአዲስ አበባ ከተማ በተለያዩ አካባቢዎች በሚገኙ በመንገድ ዳር የቆርቆሮና የኮንቴነር ቤቶችን ገንብተው በንግድ ስራ ላይ ተሰማርተው የሚገኙ የመዲናዋ ነዋሪዎች የከተማዋን ውበትና ጽዳት ለመጠበቅ በማሰብ የመንግስት ባለድርሻ አካላት ቤቶችን በቀለምና ሌሎች እድሳቶችን እንድናደርግ አስገድደውናል ሲሉ እንደገለጹላት አዲስ ማለዳ ዘግባለች። ነዋሪዎቹ በመውጫ በሮች አካባቢ የአረንጓዴ ልማት ወይም ግሪን ኤሪያ በግዴታ እንዲያለሙ ጫና እንደተደረገባቸውም ገልጸዋል። ጉዳዩን በተመለከተ የአዲስ አበባ ከተማ አስተዳደር ውበትና አረንጓዴ ማልማት ቢሮ ምክትል ቢሮ ኃላፊ ይመኙሻል ታገሰ ለአዲስ ማለዳ እንደገለጹት መዲናዋን እንደ ስሟ ጽዱና የከተማዋን ውበት ደረጃ ከመጠበቅ ረገድ በተቀመጠው ሕግ መሰረት ሁሉም ባለድርሻ አካላት ከኃላፊነት ባለፈ ግዴታም አለባቸው ብለዋል። በዚህ መሰረት በአዲስ አበባ ከተማ በሁሉም ክፍለ ከተማ በመንገድ ዳር የሚገኙ ደረጃቸውን ያልጠበቁ ወይም የዛጉ የቆሸሹ የቆርቆሮና የኮንቴነር የቤት ባለቤቶች በቀለም የመቀባት የማስዋብ እንዲሁም የማደስ ስራዎችን እንዲሰሩ እየተደረገ መሆኑን ኃላፊዋ ጠቁመዋል። በተጨማሪም የጋራ መኖሪያ ቤቶች አካባቢ እንዲሁም በመንግስትም ሆነ በግል ተቋማት መውጫ በሮች አካባቢ በ50 ሜትር ክልል ውስጥ የአረንጓዴ ማልማት ስራ እንዲሰሩ እየተደረገ መሆኑንም የተናገሩት ይህም የህብረተሰቡን ክፍል በመቀስቀስና ግንዛቤ በመፍጠር ነው ያሉት ኃላፊዋ ህብረተሰቡ በራሱ ተነሳሽነት እየሰራ እንዳለና ኃላፊነታቸውን ተገንዝበው መፈጸም ያልቻሉ ላይ ግን የማስገደድ ስራ አልሰራንም ሲሉ የነዋሪዎቹን ቅሬታ አስተባብለዋል። ከአባይ ቴሌቪዥን ወደ እናንተ ስናደርስ የቆየ ነው የሰዓቱ አበይት ጉዳዮች የተከታተላችሁትን ይመስል ነበር። ሌሎች አበይት ጉዳዮችን በአባይ ቴሌቪዥን በመደበኛው ስርጭት የምናስተላልፍላችሁ ሲሆን በዩቲዩብ ቻናላችን ደግሞ በእንግሊዘኛው ጽሁፍ አባይ ቲቪ ኒውስ ብላችሁ ብትገቡ ተጨማሪ መረጃዎችን የምታገኙ መሆኑን ከወዲሁ ማሳወቅ እንወዳለን። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።